ሰላም እና ጤና ይስጥልን የተከበራችሁ የኢትዮ ፎረም ቤተሰቦች በዛሬው ዝግጅታችን ሁለት አበይት ጉዳዮችን አንስተን ለእናንተ እናደርሳለን። የመጀመሪያው ጉዳያችን ጦርነቱ በተቀሰቀሰበት ዕለት በትግራይ ክልል መቀለ ከተማ የደረሰውና 1.3 ቢሊዮን ብር ይዞ የነበረው አውሮፕላን ብሩን ካወረደ በኋላ ያ ብር እየተገባ ስንልን ጠይቃለን። ከዚህ አስቀድሞ ግን የሰባዊ መብት ኮሚሽን ያረጋገጠውና ሰሞን በቦሌ ኤርፖርት የተከሰተን አንድ ጉዳይ እናግራችኋለን። አብራችሁን እንድትቆዩ እየጋበዝን የዩቲዩብ ቻናላችንን ሰብስክራይብ እና ላይክ ማድረጋችሁን እንድትቀጥሉ እንጠይቃለን። መልካም ጊዜ ይሁንላችሁ። የኢትዮጵያ ሰባዊ መብት ኮሚሽን በቦሌ አየር ማረፊያ የሚጓዙ ኢትዮጵያውያን መንገደኞች ከፓስፖርት በተጨማሪ የቀበሌ መታወቂያ ወረቀት እንዲያቀርቡ መገደዳቸውን በተመለከተ ማብራሪያ ጠይቋል። አዲሱ አሰራር ዜጎችን በብሔራቸው በመለየት ለጥርጣሬና መድሎ እንዲጋለጡ የሚያደርግ ነው የሚል መረጃ ማውጥቷል። መንግስታዊ የሰባዊ መብት ተሟጋች ተቋም ጥያቄውን ያቀረበው ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለአዲስ አበባ ቦሌ ኤርፖርት ደህንነት ቢሮ ነው። ኢትዮጵያን ኢንሳይደርም ይህንን ማረጋገጡን ጽፏል። ዮሐና ኮሚሽነሩ ዶክተር ዳንኤል በቀለ ፊርማ ያረፈበት ደብዳቤ በግለባጭ ለጠቅላይ አቃቤ ሕግ ጽፈት ቤት ለትራንስፖርት ሚኒስቴርና ለአዲስ አበባ ከተማ መስተዳደር መላኩም ታውቋል። በሁለት ገጽ የተዘጋጀው የኮሚሽኑ ደብዳቤም የሀገር ውስጥ ሚኒዎች ጉዞ የሚያደርጉ ኢትዮጵያውያን የታደሰ የቀበሌ አልያም የወረዳ መታወቂያ በተጨማሪነት ስለመጠየቃቸው ጥቆማዎች ለመስሪያ ቤቱ መቅረቡንም ይጠቅሳል። ጥቆማዎቹ የሲቪል አቪዬሽን ባለስልጣን የናስገዳጅ አሰራር ወይንም ሌላ መመሪያ በቦሌ አየር ማረፊያ ተግባር ላይ ያለ መሆኑን እንደሚያመለክቱም ገልጿል። አሰራሩ በሁለት ምክንያቶች የሰባዊ መብት ጥያቄ ሊያስነሳ እንደሚችል ኮሚሽኑ በደብዳቤው ጠቁሟል። ኮሚሽኑ በቀዳሚነት ያቀረበው ምክንያት አዲሱ አሰራር ወይንም መመሪያ የሶችን የመንቀሳቀስ ወይንም የመዘዋወር መሰረታዊ መብት ያላግባብ ሊገድብ የሚችል ነው የሚል ነው። ፓስፖርት በራሱ የተሟላ መታወቂያ ካርድ መሆኑን የሚጠቅሰው ደብዳቤው ተጨማሪ መታወቂያ የማቅረብ አስፈላጊነት ላይ ጥያቄ አንስቷል። ይህ አዲስ መመሪያ ወይንም አሰራር በተለይ አሁን በኢትዮጵያ ከተፈጠረው ነባራዊ ሁኔታ አንጻር ዜጎችን በብሔራዊ ማንነት በመለየት ለጥርጣሬና መድሎ ወይንም ኢትኒክ ፕሮፋይሊንግ እንዲጋለጡ የሚያደርግ ምክንያታዊ ስጋት መፍጠሩንም ተደርተናል ብሏል። የኢትዮጵያ ሰባዊ መብት ኮሚሽን በአዲስ አበባ ከተማ በአሁኑ ወቅት አዲሱን የዲጂታል ኗሪዎች መታወቂያ የማውጣት ሂደት ለጊዜው መቋረጡን ኮሚሽኑ በተጨማሪ ነጥብነትም ጠቅሷል። በተለምዶም ቢሆን በከተማይቱ የኗሪነት መታወቂያ ወረቀት ለማግኘት ከፍተኛ መጨናነቅና ችግር እንደሚስተዋልም አስታውሷል። በእነዚህ ምክንያቶችም መንገደኞች ተጨማሪ መታወቂያ እንዲያቀርቡ መገደዳቸው የሰዎችን የመዘዋወር መብት እንደሚገድብ አጽንኦት ሰጥቶታል። ኮሚሽኑ የሰባዊ መብት አንጻር ያነሳው ሁለተኛው ምክንያት አንዳንድ የቀበሌ መታወቂያዎች የሰዎችን የብሔር ማንነት የሚገልጹ ወይንም በዲጂታል መሳሪያ በመጠቀም ለማወቅ የሚያስችሉ መሆናቸው ነው። ይህ አዲስ መመሪያ ወይም አሰራር በተለይ አሁን በኢትዮጵያ ከተፈጠረው ነባራዊ ሁኔታ አንጻር ዜጎችን በብሔራቸው ማንነት በመለየት ለጥርጣሬና መድሎ እንዲጋለጡ የሚያደርግ ምክንያት ስጋት መፍጠሩንም ተረድተናል ይላል ሰባዊ መብት ኮሚሽን። የኢትዮጵያ ሲቪል አቪዬሽን ባለስልጣን እንዲህ አይነት ጉዳዮች ተከስተው ከሆነ የፈጠሩትን ስጋቶች ተመልክቶ በአፋጣኝ ማስተካከያ እንዲያደርግም ኮሚሽኑ ያሳስባል። ኮሚሽኑ የአሰራሩን ተገቢነት ከሰባዊ መብቶች አንጻር ለማጣራት ይቻለው ዘንድም ባለስልጣኑ በአስቸኳይ የተሟላ ማብራሪያ እንዲሰጥም በደብዳቤው ጠይቋል። የኮሚሽኑ ደብዳቤ እንደደረሳቸው ያረጋገጡት የኢትዮጵያ ሲቪል አቪዬሽን ባለስልጣን ዳይሬክተር የሆኑት ጄኔራል ኮሎኔል ወሰደው ሁነኛው ጉዳዩ እርሳቸው የሚመሩት መስሪያ ቤትን የሚመለከት እንዳልሆነ ተናግረዋል። ለደብዳቤው መስሪያ ቤታቸው ዛሬ ምላሽ እንደሚሰጥም ገልጿል። እኛ መታወቂያ እንቆጣጠርም የኛ ስራ ከዚህ ጋር አይገናኝም። እኛ ስራችን ትራንስፖርቱን መቆጣጠር ነው። ስታንዳርዱን ጠብቆ ደህንነት መኖሩን መለየት ነው ትልቁ ስራችን። ያ ስራ ከመታወቂያ ጋር ምንም አይገናኝም ሲሉ በደብዳቤው ላይ ተጠቀሰውን ጉዳይ በተመለከተ ኮሎኔል ወሰኔን ለምላሽ ሰጥቷል። ፓስፖርት ምላይ ቢሆን ዓለም አቀፍ ስታንዳርድ አለው። ፓስፖርት ምን መሆን አለበት የሚለውን የሚሰራው ኢሚግሬሽን ነው። ደብዳቤው ለኛ መሆን አልነበረበትም ሲሉም ጄኔራል ዳይሬክተሩ በተጨማሪነት ማስረዳታቸው ነው ኢትዮ ኢንሳይደር ያሰፈረው። ጥቅምት 24 2013 ምሽት 4 ሰዓት ከ30 ላይ ሁለት አውሮፕላኖች 1.3 ቢሊዮን አዲሱን የብር ኖት ጭነው መቀሌ አሉላ አባ ነጋ አየር ማረፊያ ደረሱ። በተመሳሳይ ወቅት የህወሓት ታጣቂዎችና በመከላከያ ሰራዊት መካከል ግጭት ተቀሰቀሰ። በአውሮፕላን ማረፊያው 300 ሜትር ርቀት ላይ ድንገተኛ ተኩስ ተከፈተ። ፓይለቶቹና ብሔራዊ ባንክ ወኪሎች ህይወታቸውን ለማትረፍ ተሸሸጉ። ትንሽ ቆይቶ የመከላከያ ሰራዊት አባላትን ያሉ ወታደሮች ባደረጉት ድጋፍ
1.3 ቢሊዮን ብር ከትግራይ የተለያዩ ባንኮች ለመጡ ተወካዮች ተከፋፈለ። ለመሆኑ ይህ ብር የት ደረሰ? ተከታዩ ጥንቅር መላሻለው። ማክሰኞ ምሽት ግጭቱ ሲነሳ ሁለት የኢትዮጵያ አየር መንገድ የካርጎ አውሮፕላኖች በትግራይ ክልል ላሉ ባንኮች የሚሰራጭ አዲሱን የብር ኖት ጭነው በመትኩ ደግሞ ከትግራይ ክልል ካሉ ባንኮች የተሰበሰቡ አሮጌ የብር ኖቶችን ይዘው ወደ አዲስ አበባ ሊመጡ ምሽቱ 4 ሰዓት ከ30 ላይ መቀሌ ያሉ ለአባ ነጋ አየር ማረፊያ እንደነበሩ መጀመሪያ የገለጹት ጠቅላይ ሚኒስትር አብይ አህመድ ነበሩ። ግጭቱ በተጀመረ በማክስቱ ማለትም ረቡዕ ጥቅምት 25 ቀን 2013 ዓ.ም ምረት በሀገር ውስጥ ቴሌቪዥን ጣቢያዎች በዚሁና ተያያዥ ጉዳዮች ላይ ጠቅላይ ሚኒስትሩ መግለጫ ሲሰጡ የአውሮፕላኖቹን ሁኔታና በውስጣቸው ጭነት ስለነበረው አዲሱ ብር መጨረሻ ሳይገልጹ ወደ ሌሎች ማብራሪያዎች አልፈዋል ይላል ዋዜማ ሬዲዮ ላይ የሰፈረው ዘገባ። አዲሱ የብር ኖት 1.3 ቢሊዮን ብር ሲሆን ከትግራይ ተሰብስቦ የሚመለሰው አሮጌው ብር ደግሞ 4 ቢሊዮን ብር መሆኑንና አዲሱ የብር ኖት በቦይንግ 787 ድሪም ላይነር እንዲሁም በኤርባስ ሁለት አውሮፕላኖች ተጭኖ ማክሰኞ ጥቅምት 24 2013 ዓ.ም ምሽት 4 ሰዓት ከ30 መቀሌ አሉላ አባ ነጋ አውሮፕላን ማረፊያ መድረሱን ጨምሮ ይገልጻል። በዚህ ነው ላይ የኢትዮጵያ ብሔራዊ ባንክን ወክሎ ገንዘቡን መቀሌ ላሉ የንግድ ባንክ ነው ወኪሎች ሊያስረክብ ሄደው ቢኒያም ፈቀደም አዲሱን ብር ከአውሮፕላኖቹ አውርደው አሮጌውን ብር በመረካከብ ሂደት ላይ ያሉ ተኩስ እንደሰሙና እንደተደናገጡ ይገልጻል። በዚህናው ላይ ተኩሱ የተከፈተው እነሱ ከነበሩበት አካባቢ ከ200 እስከ 300 ሜትር ርቀት ላይ እንደሆነና ተኩሱን የከፈተው የትግራይ ልዩ ኃይል መሆኑን እንደተረዳም ይናገራል ቢኒያም። በተኩሱ በመደናገጣቸው ብሩን አልሆነ ቦታ ተተውት እንደተንቀሳቀሱ የሁለቱ አውሮፕላን አብራሪዎችም ተደናግጠው በመጠለያ ውስጥ ተሸሽገው እንደነበረና መጉላላቱም እንደተከሰተም እንዲሁም ከዛም የመከላከያ ሰራዊት አባላት ነን ያሉ አካላት ስፍራው ላይ ደርሰው እንዲረጋጉ እንዳደረጓቸውና የመከላከያ ሰራዊት አባላት ራሳቸው ኃላፊነት ወስደው ነቢኒያም አዲሱን የብሩነት ማይጨው አደዋ ሽረንዳ ስላሴ አድግራት ላሉ እንዲሁም መቀሌ ላለ የወጋገን ባንክ ቅርንጫፍ ማከፋፈላቸውን ማስረድቷል። አዲሱ የብሩነት ከተከፋፈለ በኋላ ሁለቱ አውሮፕላኖች አሮጌውን 4 ቢሊዮን ብር ይዘው ማክሰኞ ጥቅምት 24 2013 ከሌሊቱ 10 ሰዓት አካባቢ ለረቡዕ ንጋት እንደማለት ነው ቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ብሔራዊ ባንክ ተወካዩ ማረፋቸውን ይገልጻሉ። ይህ ዜና የብሔራዊ ባንክ ሰራተኞች መቀሌ በተኩስ በተናወጠችበት በዛች ሌሊት በ6 ሰዓታት ውስጥ ማይጨው አድዋ ሽረንዳ ስላሴ አድግራትና መቀሌ በጥቅሉ 5 የትግራይ ክልሎች ውስጥ ባሉ ከተሞች አከፋፍለው እንደተመለሱ ነው የሚገልጸው። ለጉዳዩ ቅርበት ያላችሁ ምንጮች እንደሚያስረዱት ግን የኢትዮጵያ ብሔራዊ ባንክ ላከው ገንዘብ ለመረከብ ከባንክ ተወካዮች ጋር ባሉላ አባ ነጋ አየር ማረፊያ ተገኝቶ የነበሩት ከሰራዊቱ ወደ ህዋት ይወገኑና ገንዘቡን ለመቀራመት አስቀድመው የተዘጋጁ አካላት ናቸው ይላሉ። በማከላይ ስታቲስቲክስና በትግራይ ክልል መካከል ይፋዊ ግንኙነት ከተቋረጠ ሁለት ወራት ቢጠጋም ገንዘቡን መምጣት ክልሉ ባጽኖ ሲከታተለው እንደነበርና ገንዘቡም እንዲላክ ሲወተውት ነበር ይላሉ። ገንዘቡ መቀሌ በደረሰበት ሰዓት መከላከያ ሰራዊቱ የመገናኛ ሬዲዮ ተቋርጦበት እንደዚሁም ራሱን ከጥቃት ለመከላከል የሞት ሽረት ትግል ያደረገ የነበረበት ወቅት እንደነበርም ያስታውሳሉ። ባንኮች ከብሔራዊ ባንክ ገንዘብ ሲወስዱ ብሔራዊ ባንክ ካላቸው ፔመንት ሴትልመንት አካውንታቸው የምዝገባ ሰራር ላይ ይቀንሳል። ፔመንትና ሴትልመንት አካውንት ባንኮች ከብሔራዊ ባንክ ጋር የሚግባቡት የምዝገባ ሰራርም ነው። ብሔራዊ ባንክም ሆነ አዲስ አበባ ያሉ ባንኮች ዋና መስሪያ ቤት ቅርንጫፎቻቸው የተረከቡትንና የሚያንቀሳቀሱትን ገንዘብም ያውቁታል ይቆጣጠሩታል። ስለዚህ ትግራይ ያሉ ባንኮች አዳዲስ የብር ኖቶችን ሲረከቡ የተረከቡትን ገንዘብ መጠን ከወረቀት ስራዎች ባሻገር ባንኮቹ የሚናበቡበት የኮምፒውተር ስርዓት ውስጥ ሊመዘገቡ ግድ ነው። ታዲያ በዚህ መንገድ እነዚህ ባንኮች እንዲመዘገብ ካላደረጉ በቀር ብርን ለቅርንጫፍ ባንኮች ለመስጠት የትኛውን ብርን የሚያድል ሰራተኛ ፈቃደኛ አይሆንም። ሁለቱም አውሮፕላኖች መቀሌ አርፈው ጦርነት ከተቀሰቀሰ በኋላ ታዲያ በትግራይ ክልል መብራት ከመጥፋቱ ባሻገር ኢንተርኔት እና የስልክ ግንኙነቶች ሙሉ በሙሉ በሚባል ደረጃ ተቋርጦ ነበር። ታዲያ ክልሉ በዚህ ሁኔታ ያለ የብሔራዊ ባንክ እና የንግድ ባንክ እንዲሁም ሌሎች የንግድ ባንኮች የገንዘብ ርክክቡን እንዴትና በምን ማስተማመኛ ፈጸሙት የሚለው ሊመለስ የሚገባው ጥያቄ ነው። ምክንያቱም በክልሉ በተፈጠረው ችግር ምክንያት ትግራይ ክልል ያሉ ባንኮች በሌላው የሀገሪቱ ክፍል ካሉ ባንኮች ጋር በሚገናኙበት የኮር ባንኪንግ ስርዓት ተቋርጦ ነበር። እናም የብሔራዊ ባንክ ኃላፊዎች እንዲላሉ ስለ ገንዘቡ መድረስ አፋችንን ሞልተን መናገር አንችልም፣ ግንኙነቱ መቋረጥ ስለተፈጠረው ነገር
ምንም መረጃ እንዳይኖር አድርጎናልና።